ዓለም አቀፉ የእግር ኳስ ማህበር ፊፋ የኳታር 2022 የዓለም ዋንጫ ዳኞች ምርጫን በተመለከተ የወጡ ዘገባዎች ፍጹም ሐሰት ናቸው አለ። ደቡብ ኮሪያን በኒኩሌር ልትመታ እንደምትችል ሰሜን ኮሪያ አስጠነቀቀች። ከትናንት መጋቢት 27 2014 ዓ.ም ተመረጀ ጀምሮ የምዕራብ አፍሪካ ድረገጾችና የኢትዮጵያ መገናኛ ብዙሃን አርቢትር በአምላክ ተሰማን ጀምሮ በኳታር የዓለም ዋንጫ ጨዋታዎች እንዲዳኙ 8 አፍሪካውያን ዳኞች መመረጣቸውን ሲዘግቡ ነበር። የኢትዮጵያ የሀገር ውስጥ መገናኛ ብዙሃን በአምላክ ተሰማ ለኳታር የዓለም ዋንጫ መመረጡን የዘገቡት ፊፋን ዋቢ አድርገው ነበር። ይሁን እንጂ ፊፋ ይህ ፈጽሞ ሐሰተኛ ነው ብሏል። ይህ ከፊፋ የወጣ አይደለም፣ ወደፊት የዳኞች ሹመትን የምናሳውቅ ይሆናል። ከዛ በፊት የሚወጡ በሙሉ ከፊፋ አይደሉም ይላል ቢቢሲ ከማህበሩ ያገኘው መረጃ። ጉዳዩን በተመለከተ ቀደም ሲል ቢቢሲ ዓለም አቀፍ ዳኛ በአምላክ ተሰማን ባነጋገረ ወቅት ለኳተር 2022 የዓለም ዋንጫ በዳኝነት እንዳጫውት በፊፋ መመረጤን አላውቅም ብሎ ነበር። ምንም ነገር አላውቅም፣ በይፋ የደረሰኝ ነገር የለም ሲል ኢንተርናሽናል ዳኛ በአምላክ ተሰማ ለቢቢሲ ተናግሮ ነበር። እንደዚህ አይነት መረጃ ከየት እንደመጣ አላውቅም ያለው ኢንተርናሽናል አልቢተር በአምላክ ተሰማ ለኳታር የዓለም ዋንጫ በፊፋ ስለመመረጡ የወጡ ዘገባዎችን መመልከቱን ግን ተናግሯል። በአምላክ ፊፋ የዓለም ዋንጫን የሚመሩ ዳኞችን ማንነት ይፋ ለማድረግ ጊዜው የፈጠነ ነው ብሎ እንደሚያስብ ጨምሮ ገልጾ ነበር። ከዚህ ቀደም በሩሲያ አዘጋጅነት በተደረገው የዓለም ዋንጫ ፊፋ በውድድሩ ጨዋታዎችን እንዲዳኙ የመረጣቸውን ዳኞች ይፋ ያደረገው ውድድሩ ከመጀመሩ 10 ሳምንታት ሲቀሩት ነበር። በቀጣይ ዓመት የሚካሄደው የኳታር ዓለም ዋንጫ የሚደረገው ከ9 ወራት በኋላ ህዳር 2015 ነው። በአምላክ ተሰማ በዘንድሮ የአፍሪካ ዋንጫ በመሃል ዳኝነት ባሳየው ድንቅ ብቃት በበርካቶች ሲወደስ ነበር። በአምላክ ይህን ውድድር ልትዳኝ በፊፋ የምትመረጥ ይመስላል ወይ ተብሎ ለቀረበለት ጥያቄ ምላሽ ከመስጠት ተቆጥቧል። በሩሲያ አዘጋጅነት በተካሄደው የ2018 የፊፋ የዓለም ዋንጫ ጨዋታ በአምላክ ተሰማ ተሳታፊ እንደነበር ይታወሳል። በድንገት ልታጠቃት የምትሞክር ከሆነ የተመረጡ ኢላማዎች እንደምታወድም ፒዮንጋንግ አስጠነቀቀች። ደቡብ ኮሪያ ልታጠቃት የምትሞክር ከሆነ የኒውክሌር ጦር መሳሪያዎቿን እንደምትጠቀም ሰሜን ኮሪያ አሳሰበች። ጦርነትን አንፈልግም ያለችው የሀገሪቱ መሪ ኪም ጆንጉን እህት ኪም ዮ ጆንግ ከሲኦል የሚቃጣ የትኛውም አይነት ድንገተኛ ጥቃት ካለ የኒውክሌር ጦር መሳሪያዎቻችንን እንጠቀማለን ስትል ተናግራለች። ኪም ዮ ጆንግ ከወሳኝ የሀገሪቱ ባለስልጣናት መካከል አንዷ ነች። ይህን የተናገረችው የደቡብ ኮሪያው መከላከያ ሚኒስቴር ባሳለፍነው አርብ ሰሜን ኮሪያን ለማጥቃት የሚችል አቅም እንዳላቸው መናገራቸውን ተከትሎ ነው። ጆንግ ንግግሩን ትልቅ ስህተት ብለዋለች። መከላከያ ሚኒስቴሩ ሹሁክ ጦራችን በሰሜን ኮሪያ የትኛውንም ኢላማ በብቃትና በፍጥነት ለማደባየት የሚችል አቅም አለው፣ በተለያዩ ርቀቶች የሚምዘገዘጉ ሚሳይሎችም አሉን ሲሉ ተናግረዋል። ሆኖም ይህ ንግግር ጎረቤት ሀገር ሰሜን ኮሪያን አላስደሰተም። ጸባጫሪ በሚልም መሪውን ኪም ጆንጉንን ጨምሮ ሌሎች የፒዮንጋንግ ባለስልጣናት ንግግሩን አውግዘዋል። ሲኦል ቀድሞ ለማጥቃት የምታደርገው ሙከራ ካለ ዋና ኢላማዎችን እንደሚያወድሙም ነው ይዛቱት። የኪም ጆንጉን ማሳሰቢያ አዲሱ የደቡብ ኮሪያ ፕሬዚዳንት ዩን ሱክ ዩል አደረጉን ለተባለው ንግግር የተሰጠ ምላሽ እንደሆነም ነው የተነገረው። ሙን ጄኤንን ተክተው ደቡብ ኮሪያን በፕሬዚዳንትነት መምራት የጀመሩት ዩን ሱክ የሰሜን ኮሪያ ስጋቶች መቋቋም የሚችልና የፈረጠመ አቅም ያለው የጦር ሰራዊት እንዲገነባ ጥሪ ስለማቅረባቸውም ተናግሯል።